ዛሬ ማቀርብላችሁ አቬንጀርስ ኢንፊኒቲ ዋር እና አቬንጀርስ ኢንድ ጌም የተባሉ ሁለት ፊልሞችን ነው። ፊልሞቹ ከተመቻችሁ ላይክ እና ሰብስክራይብ በማድረግ የደውል ምልክቷን ማብራት እንዳይረሳ። ፊልሙ ሲጀምር ታኖስ እና ተከታዮቹ ከአስጋርድ የተረፉትን የጠፈር መንኮራኩሮች በመጥለፍ የስፔስ ስቶኑን ከቴሰራክቱ ያወጣሉ። በመቀጠል ታኖስ ቶርና ሃልክን በፍልሚያ ያሸንፋቸዋል። በተጨማሪም የቶር ወንድም የሆነው ሎኪን ይገድለዋል። ሄምዳልም በታኖስ ከመገደሉ በፊት የቢፍሮስት ድልድይን ተጠቅሞ ሃልክን ወደ ምድር ይልከዋል። ከዚያም ታኖስ ከተከታዮቹ ጋር በመሆን ጀታቸውን አውድመውባቸው ይሄዳሉ። በሌላ በኩል ሃልክ ወደ ብሩስ ባነር ተቀይሮ በኒውዮርክ ከተማ ውስጥ በሚገኘው ሳንክተም ሳንክቶረም ውስጥ ተከስክሶ ይወድቃል። ከዚያም ከዶክተር ስትሬንጅና ኮንግ ጋር ይገናኝና ታኖስ ፍጥረታቱን ሁሉ በግማሽ ለማጥፋት ስላለው እቅድ በመንገር ያስጠነቅቃቸዋል። ይህን የሰማው ዶክተር ስትሬንጅ አይረን ማንን ይመለምለዋል። በሌላ በኩል የታኖስ ተከታዮች የሆኑት ኢቦኒማውና ኩል ኦብሲዲየን ከዶክተር ስትሬንጅ ላይ የታይም ስቶኑን ለመውሰድ ይመጣሉ። ይህም የፒተር ፓርከርን ትኩረት ይስባል። ማው ስትሬንጅን መያዝ ቢችልም በአስማቱ ምክንያት ግን ታይም ስቶኑን ሊወስድበት አልቻለም። በመቀጠል አይረን ማን የሆነው ቶኒ ስታርክና ስፓይደርማን የሆነው ፒተር ፓርከር የማውን የጠፈር መንኮራኩር ያሳድዳሉ። ከዚያም ብሩስ ባነር ለካፕቴን አሜሪካ መልእክት ይልክለታል። ወንግ ደግሞ የስትሬንጅ ቤት የሆነውን ሳንክተም ሳንክቶረምን ለመጠበቅ ከኋላ ይቀራል። በሌላ በኩል ኤደንበርግ ስኮትላንድ ውስጥ ሁለቱ የታኖስ ተከታዮች የሆኑት ፕሮክሲማ ሚድናይት እና ኮርቫስ ግሌቭ ዋንዳንና ቪዥንን ያሳድዷቸዋል። የመጡትም በቪዥን ግንባር ላይ የሚገኘውን የማይንድ ስቶኑን ለመውሰድ ነው። በመቀጠል ሮጀርስ ሮማኖቭና ሳም ዊልሰን ያድኗቸውና ከጄምስ ሮድስና ከብሩስ ባነር ጋር ለመገናኘት ወደ አቬንጀርስ ግቢ ይሄዳሉ። ቪዥንም ታኖስ የማይንድ ስቶኑን እንዳያገኝ ራሱን መስዋዕት ለማድረግ በመወሰን ዋንዳ ማይንድ ስቶኑን እንድታወድመው ይጠይቃታል። ነገር ግን ስቲቭ ሮጀርስ ወደ ዋካንዳ እንዲጓዙ ሐሳብ ያቀርባል። ምክንያቱም ቪዥንን ሳይገድሉ ድንጋዩን ለማስወገድ የሚያስችል ሀብት አላቸው ብሎ ያምናል። በሌላ በኩል ዘ ጋርዲያንስ ኦፍ ዘ ጋላክሲ ከአንድ የአስጋርድ መርከብ ጥሪ ደርሷቸዋል። በዚያም ቶርን ያገኙትና ያድኑታል። ከዚያም ታኖስ የሪያሊቲ ስቶኑን እየፈለገ እንደሆነና እሱ ደግሞ የሚገኘው ኖዌር ላይ በሚኖረው በኮሌክተሩ እጅ እንደሆነ ይነግራቸዋል። በመቀጠል ሮኬትና ግሩት ቶርን ወደ ኔዳ ቬሌር ይወስዱታል። ከዛም ከአይትሪ ጋር በመሆን ታኖስን ለመግደል የሚችል ተንደር ብሬከር የተባለ መጥረቢያ ይሰራሉ። በሌላ በኩል ኖዌር ውስጥ ፒተር ኩዊል፣ ጋሞራ፣ ድራክስ እና ማንቲስ ታኖስ የሪያሊቲ ስቶኑን በእጁ እንዳስገባ ይመለከታሉ። ከዚያም ታኖስ በማደጎ ያሳደጋትን ጋሞራን ይይዛታል። እሷም የማደጎ እህቷ የሆነችው ኔቡላን ከስቃይ ለማዳን የሶል ስቶኑ መገኛ ትነግረዋለች። ከዚያም ታኖስና ጋሞራ ወደ ቮርሚር ይጓዛሉ። እዚያም የሶል ስቶኑ ጠባቂ የሆነው ሬድ ስኮል ድንጋዩን ለማግኘት ከፈለጉ የሚወዱትን ሰው መሰዋት እንዳለባቸው ይነግራቸዋል። ታኖስ እያቅማማም ቢሆን ጋሞራን ከገደል ጥሎ ይገድላታል። ከዚያም የሶል ስቶኑን ያገኛል። በሌላ በኩል ከምርኮ የመለጠችው ኔቡላ የተቀሩትን ጋርዲያኖች በወደመው የታኖስ ዓለም በታይታን ውስጥ እንዲገናኙ ትነግራቸዋለች። ስታርክና ፓርከር በበኩላቸው ማውን ከገደሉ በኋላ ዶክተር ስትሬንጅን ከታሰረበት ያስመልጡታል። ከዚያም ወደ ታይታን ይጓዙና ኩዊልን፣ ድራክስንና ማንቲስን ያገኟቸዋል። በዚያም ቡድኑ የታኖስን አስማታዊ ጓንት ለማስወገድ እቅድ ማውጣት ይጀምራሉ። ዶክተር ስትሬንጅም የታይም ስቶኑን በመጠቀም በሚሊዮን የሚቆጠሩ የወደፊት እጣ ፈንታዎችን ካየ በኋላ ታኖስ የሚሸነፈው በአንዱ ብቻ እንደሆነ ለሁሉም ይነግራቸዋል። ታኖስ በበኩሉ የህዝብ ቁጥር በጣም መጨመሩ ዓለማትን እንደበከለ ያምናል። እናም ግማሹን ህዝብ ለማጥፋት ወስኗል። በመቀጠል ቡድኑ መጥተው ታኖስን ለማጥቃት ይሞክራሉ። ከዚያም ኔቡላ ታኖስ ጋሞራ እንደገደላት ትናገራለች። ይህን የሰማው ፒተር ኩዊል በብስጭት ታኖስን መደብደብ ይጀምራል። ይህም ለታኖስ እድሉን ይሰጠውና ሁሉንም ገፈጣጥሮ ይጥላቸዋል። በዚህ ምክንያትም አይረንማን በታኖስ ክፉኛ ይጎዳል። ስትሬንጅ የታይም ስቶኑን ለታኖስ ካስረከበ በኋላም የቶኒ ስታርክን ሕይወት ያድንለታል። በሌላ በኩል ዋካንዳ ውስጥ ካፕቴን አሜሪካ ከበኪ ባርነስ ጋር ይገናኛል። ከዚያም የታኖስ ሰራዊቶች ወደ ዋካንዳ ይደርሳሉ። በመቀጠል አቬንጀሮቹ ከቲቻላና ከዋካንዳ ጦር ጋር በመሆን ከታኖስ ጋር ለመፋለም ይዘጋጃሉ። ይህ በእንዲህ እንዳለ ሹሪ የማይንድ ስቶኑን ከቪዥን ግንባር ላይ ለመንቀል የቻለችውን እያረገች ነው። በሌላ በኩል ወደ ሃልክ መቀየር ያቃተው ብሩስ ባነር በሃልክ በስተር ትጥቅ ይዋጋል። ከዚያም ቶር፣ ሮኬት እና ግሩት አቬንጀሮቹን ለማገዝ ይመጣሉ። ሚድናይት፣ ኦብሲዲየን እና ግሌቭም ከነ ወታደሮቻቸው ይገደላሉ። በመቀጠል ታኖስ ይመጣል። ዋንዳ የማይንድ ስቶኑን ለማጥፋት ብትሞክርም ሊሳካላት ግን አልቻለም። ከዚያም ታኖስ ድንጋዩን ከግንባሩ ላይ ነቅለው ቪዥንን ይገድለዋል። በመቀጠል ቶር በመጥረቢያው ታኖስን ክፉኛ ይጎዳዋል።
ነገር ግን ታኖስ ድንጋዮቹን ሰብስቦ ስለጨረሰ የኢንፊኒቲ ጓንቱን ተጠቅሞ ጣቶቹን በማጋጨት ወደ ሌላ ቦታ ቴሌፖርት ያደርጋል። በዚህ ምክንያት በዓለማት ያሉ ፍጥረታት ሁሉ በግማሽ ያህል ይቀንሳሉ። በኪ ባርነስ፣ ቲቻላ፣ ግሩት፣ ዋንዳ፣ ዊልሰን፣ ማንቲስ፣ ድራክስ፣ ፒተር ኩዊል፣ ዶክተር ስትሬንጅ እና ፒተር ፓርከርም ይጠፋሉ። ስታርክና ኔቡላ በታይታን ላይ ሲቀሩ ብሩስ ባነር፣ ምባኩ፣ ኦኮዬ፣ ጄምስ ሮድስ፣ ሮኬት፣ ካፕቴን አሜሪካ፣ ናታሻ ሮማኖቭ እና ቶር በዋካንዳ የጦር ሜዳ ላይ ይቀራሉ። በሌላ በኩል ታኖስ በሌላ ፕላኔት ላይ የፀሐይን መውጣት ይመለከታል። በመጨረሻው ትዕይንት ላይ ማሪያ ሂል እና ኒክ ፊውሪም ወደ አመድነት ይቀየራሉ። ኒክ ፊውሪ ከመሞቱ በፊት ግን ለካፕቴን ማርቭል መልእክት ይልክላታል። ኢንድ ጌም ሲጀምር ደግሞ ቶኒ ስታርክ እና ኔቡላ በህዋ ላይ ጨዋታዎችን እየተጫወቱ እናያለን። ምክንያቱም በታኖስ ፕላኔት ላይ የተረፉት አቬንጀሮች ሁለቱ ብቻ ነበሩ። ወደ ምድር ለመድረስ የሚያስችል ጀት ቢያዘጋጁም ምድር ሳይደርሱ ጀቱ ይበላሻል። እናም ሞት አፋፍ ላይ ደርሰዋል። ከመሞታቸው በፊት ግን በአንጸባራቂዋ በካፕቴን ማርቭል እርዳታ ሕይወታቸው መቆየት ችሏል። ከዚያም ካፕቴን ማርቭል ሁለቱንም ወደ ምድር ትመልሳቸዋለች። በታኖስ ጥፋት ምክንያትም 50 በመቶ ህዝብ አልቋል። በዚህ የተበሳጩት የተረፉት አቬንጀሮች ታኖስ ያለበትን ቦታ ይደርሱበታል። ስለዚህም አቬንጀሮቹ ተልእኳቸውን ለመፈጸም ወደ ጠፈር ጉዟቸውን ይጀምራሉ። በሌላ በኩል ታኖስ ጡረታ ወጥቶ ቀላል ህይወትን እየመራ ነው። በአቬንጀሮቹ አሰቃቂ ጥቃትም የታኖስ ህይወት ይቋረጣል። በዚህ ጊዜ ወዲያውኑ የታኖስን ጓንት ቆርጠው ይጥሉበታል። ነገር ግን በሚያስደነግጥ ሁኔታ የኢንፊኒቲ ድንጋዮቹ ጠፍተዋል። ታኖስም የጠፋው ህዝብ ወደ ህይወት እንዳይመለስ የኢንፊኒቲ ድንጋዮቹን አጥፍቷቸዋል። በዚህ የተበሳጨው ቶር ካለፈ ስህተቱ በመማር የታኖስን ጭንቅላት ይቆርጠዋል። ነገር ግን ጥፋቱ ሊቀለበስ ስለማይችል አቬንጀሮቹ ጦርነቱን ተሸንፈዋል። ከአምስት ዓመታት በኋላ ምድር አሁንም ትልቁ ጥንቅት ውስጥ ነች። በመቀጠል በአንድ የዕቃ ማከማቻ ውስጥ እንደ ድል ሆኖ በአንድ አይጥ እርዳታ አንትማን ከነበረበት የኳንተም ዓለም ይወጣል። በአንትማን ኤንድ ዘ ዋስፕ ሁለተኛው ፊልም ላይ ታኖስ ህዝቡን ከማጥፋቱ ጥቂት ቀደም ብሎ ወደ ኳንተም ዓለም ገብቶ እዛው ቀርቶ ነበር። አሁን ግን ወደ እውነተኛው ዓለም ተመልሷል። እናም ምድር ላይ የተፈጠረውን ካየ በኋላ ቀሪዎቹን አቬንጀሮች ለማየት ይሄዳል። ከዚያም የኳንተም መሳሪያውን በመጠቀም የጊዜ ጉዞ ማድረግ የምንችል ይመስለኛል በማለት ለሌሎቹ አቬንጀሮች ይነግራቸዋል። በመቀጠል ወደሚያውቁት ብልህ ሳይንቲስት ወደ ቶኒ ስታርክ ይሄዳሉ። ነገር ግን አሁን የአይረን ማን ሕይወት በጣም ተለውጧል። አሁን አንድ ሴት ልጅ አለችው። እናም የጊዜ ጉዞ ለሚሉት የእብድ ሐሳብ እሷን የሚያሳጣ አደጋ ውስጥ መግባት አይፈልግም። አይረን ማን እምቢ ስላላቸው ወደሚያውቁት ሁለተኛው ብልህ ሰው ወደ ብሩስ ባነር ይሄዳሉ። አሁን ብሩስ ራሱን ከሃልክ ጋር ሙሉ በሙሉ አዋህዷል። ምንም እንኳን ብሩስ የሰዓት ማሽን ለመስራት ቢሞክርም ሊሳካለት አልቻለም። እንደ እድል ሆኖ ግን ቶኒ ማሽኑን ለመስራት ሲሞክር ቆይቷል። እናም በመጨረሻ ይሳካለትና ማሽኑን ይሰራዋል። ከዚያም ሴት ልጁን ይሰናበታል። እናም አቬንጀሮቹ የኢንፊኒቲ ድንጋዮቹን ከዚህ ቀደም ወደ ነበሩበት ጊዜ ሄደው ለመስረቅና በአሁኑ ጊዜ የተፈጠረውን ስህተት ለመቀልበስ የጊዜ ማሽኑን ለመጠቀም ይወስናሉ። ስለዚህ በሕይወት ያሉትን አቬንጀሮች እንደገና ማሰባሰብ ይኖርባቸዋል። በመጀመሪያው ዝርዝር ላይም ራሱን ረስቶ የነበረው ቶር ይገኝበታል። ቶርም ይህን ሁሉ ጊዜ ከማይክና ከኮርግ ጋር ጌም ሲጫወት ቆይቷል። ነገር ግን በአዲሱ አመለካከቱ ስር የመንፈስ ጭንቀቱን እየደበቀ ነበር። ቀጥሎ በዝርዝሩ ላይ የሚገኘው ቀስተኛው ሐውካይ ነበር። ሐውካይ በኢንፊኒቲ ዋር ላይ ያልነበረው ከቤተሰቡ ጋር ጊዜ ለማሳለፍ የቤት ውስጥ እስር ላይ ስለነበር ነው። ነገር ግን እንዳለመታደል ሆኖ ሁሉንም ቤተሰቦቹን በታኖስ ምክንያት አጥቷል። ከዚያን ጊዜ ጀምሮም በበቀል ስሜት የግድያ ወንጀል እየፈጸመ ነው። እናም አሁን አቬንጀሮቹ ስለተሰባሰቡ የጊዜ ጉዞውን ይጀምራሉ። ከዚያም ቡድን አንድ የመጀመሪያውን የአቬንጀር ፊልም እንደገና ይጎበኛሉ። በመቀጠል የሎኪን በትረ መንግስት ከማይንድ ስቶኑ ጋር ለሺልድ ኤጀንቶቹ ሲሰጡ ይመለከታሉ። ሰዎቹ ግን የሺልድ ኤጀንቶች ሳይሆኑ ሃይድራ የተባሉ የወንጀለኛ ቡድን መሆናቸውን ያውቃሉ። በመቀጠል ከካፕቴን አሜሪካ ጋር ሊፍት ውስጥ ይገናኛሉ። በመጀመሪያው የካፕቴን አሜሪካ ፊልም ላይ ያየነውን ትልቅ የፍልሚያ ትዕይንት የሚደግሙም ይመስላሉ። ካፕቴን አሜሪካ ግን ወደ እነሱ ተጠግቶ የሃይድራ አባል እንደሆነ በሹክሹክታ ይነግራቸዋል። በዚህ መንገድ ከሸወዳቸው በኋላም የማይንድ ስቶኑን ይዞ ይወጣል። የሚያሳዝነው ነገር ግን በድንገት ከቀድሞ ማንነቱ ጋር ይጋፈጣል። የቀድሞ ካፕቴን አሜሪካ ከፊቱ የሚያየው ሎኪ መልኩን ቀይሮ እንደሆነ ጠርጥሯል። እናም ካፕቴን አሜሪካ ካለፈው ማንነቱ ጋር መፋለም ግድ ይሆንበታል። ከዚያም ወደፊት የሚያጋጥሙትን ነገሮች በመንገር አዘናግቶት የማይንድ ስቶኑን ከነበትሩ ይወስዳል። በሌላ በኩል ቴሰራክቱን ለመውሰድ
አንትማን ወደ ቶኒ የልብ ነገር ውስጥ በመግባት ነገሮችን አበላሽቶ ትኩረታቸውን ይሰርቃል። ይህም የወደፊቱ ቶኒ ቦርሳውን እንዲይዝና ከቦታው እንዲያመልጥ ይረዳዋል። በሚያሳዝን ሁኔታ ግን ሃልክ ሊፍት ውስጥ መግባት አልቻለም፣ እናም ደረጃዎቹን መውረድ ግድ ይሆንበታል። ነገር ግን ሳያስበው ቶኒን ይገጨውና ቴሰራክቱን የሎኪ እግር ስር ይጥለዋል። እናም ይህ ትልቅ ችግር ነው፣ ምክንያቱም ያላቸው የፒም ቅንጣቶች የሚበቁት ወደ 2019 ለመመለስ ብቻ ነበር። ነገር ግን ቶኒ ባለፉት ጊዜያት ብዙ የፒም ቅንጣቶች እንዳሉ ስለተገነዘበ እሱና ካፕቴን አሜሪካ በ1970ዎቹ ውስጥ ወጣቱ ሃንክ ፒም የሚገኝበትን መስሪያ ቤት ለማየት ይሄዳሉ። ይህም ተጨማሪ የፒም ቅንጣቶችን ለማግኘት ይረዳቸዋል። እንዲሁም ቴሰራክቱን በማከማቻ ውስጥ ተቀምጦ ያገኙታል። በመቀጠል ቶኒ ከአባቱ ጋር ይገናኝና በጣም ስሜታዊ ይሆናል። በሌላ በኩል ስቲቭ ሮጀርስ የሞተች ፍቅረኛውን ኤጀንት ካርተርን ይመለከታል። ወደ ኒውዮርክ ስንመለስ ሃልክ የታይም ስቶኑን ከያዘችው ከድሮዋ የበላይ ጠንቋይ ጋር ይገናኛል። እሷም ወደ ድሮ ጊዜ ተመልሰው የኢንፊኒቲ ድንጋዮቹን ከወሰዱ ተለዋጭ እውነታ እንደሚከፍቱ ትናገራለች። ይህም በእርግጠኝነት መጥፎ ነገር ነው። ስለዚህ ተልእኮ ካለቀ በኋላ ድንጋዮቹን መመለስ አለባቸው። ቡድን ሁለት ላይ ያለው ቶር በበኩሉ ወደ ዳርክ ወርልድ ፊልሙ ይሄዳል። ቶርና ሮኬት የሪያሊቲ ስቶኑን ከናታሊ ፖርትማን ሰውነት መምጠጥ አለባቸው። ከዚያም ቶር ከእናቱ ጋር ለማውራት ወደ እሷ ይሄዳል። በመቀጠል የተሰበረው አስማታዊ መዶሻውን ማለትም ሚዮልኒርን በእጁ ለመጠራት ይሞክራል። እንዳሰበው ሚዮልኒርን መልሶ ያገኛል። በሌላ በኩል ብላክ ዊዶውና ሃውካይ ወደ ሶልስቶን ፕላኔት ይሄዳሉ። ከዚያም ሬድ ስኮል ይመጣና ድንጋዩን ለማግኘት ከሁለት አንዱ መሞት እንዳለባቸው ያስረዳቸዋል። የቅርብ ጓደኛሞቹም እኔ ሞታለሁ በሚል ፍልሚያ ውስጥ ይገባሉ። ከዚያም ሃውካይና ብላክ ዊዶው አንዳቸው አንዳቸውን ከመስዋዕትነት ለማስቆም ከባድ ትግል ያደርጋሉ። ምንም እንኳን ሃውካይ ሊያስቆማት ቢሞክርም ራሷን ከገደሉ ላይ ትጥልና የሶልስቶኑን ያገኛሉ። የመጨረሻው ቡድን ደግሞ ወደ መጀመሪያው ጋርዲያንስ ኦፍ ዘ ጋላክሲ ፊልም ይሄዳሉ። በዚያም ፒተር ኩዊል በኤርፎን ዘፈን እያዳመጠ ይታያል። በመቀጠል ፒተርን ራሱን ካሳቱት በኋላ የፓወር ስቶኑን ይወስዱታል። እየወጡ እያሉ ግን የኔቡላ የሮቦት ሲስተም ይበላሻል። ምክንያቱም በቦታው የቀድሞዋ ኔቡላ ስለነበረች ሲስተሙ ከሁለቱ ኔቡላዎች ጋር ተጋጭቷል። የቀድሞዋ ኔቡላ አሁንም የእንጀራ አባቷ ለሆነው ለታኖስ እየሰራች ነው። ታኖስም ስለ ጊዜ ጉዞ ስለተረዳ የወደፊቷን ኔቡላ ያግቷትና ለእሱ የምትሰራውን ኔቡላ ይልኳታል። ከዚያም ሁሉም አቬንጀሮች ወደ 2019 ይመለሳሉ። ተልእኳቸውም የተሳካ ነበር። ሃውካይ ግን በጓደኛው ሞት አዝኗል። በመቀጠል ቶኒ የአይረን ማን ስታይሉን በመጠቀም የኢንፊኒቲ ጓንቱን ይሰራዋል። ነገር ግን ሟች የሆነ ሰው ድንጋዮቹን መጠቀም አይችልም፣ ምክንያቱም ፓወሩ ሊገድላቸው ይችላል። ስለዚህ ኃላፊነቱ ሃልክ ላይ ይወድቃል። ሃልክም ያለውን ኃይል በሙሉ ተጠቅሞ በጣቶቹ ስናፕ ያደርጋል። እናም በአንደኛው ክንዱ ላይ ብቻ መጠነኛ ጉዳት ይደርስበታል። ከዚያም የሃውካይ ሚስት ስትደውልለት የሞቱት በሙሉ እንደተመለሱ እንረዳለን። ነገር ግን ሰላዩዋ ኔቡላ የጊዜ ማሽኑን ጠልፋ የታኖስን ጀት ታመጣዋለች። በከባባድ የሚሳኤል ፍንዳታዎችም የአቬንጀርስ ዋና መስሪያ ቤት ይፈራርሳል። ሁሉም አቬንጀሮች ግን በሕይወት አሉ። ሃውካይም በአስቸጋሪ ሁኔታዎች ውስጥ ሆኖ የኢንፊኒቲ ጓንቱን ይዞ ይመጣል። ነገር ግን ኔቡላ ሰላይ መሆኗን ስላላወቀ ጓንቱን አሳልፎ ይሰጣታል። እንደ ዕድል ሆኖ ግን የድሮ ጋሞራ ስህተቷን ተረድታ የወደፊቷን ኔቡላ ነጻ ታወጣታለች። ከዚያም ኔቡላ የቀድሞ ማንነቷን ተኩሳ ትገድላታለች። እንደ ዕድል ሆኖም ይህ የወደፊቷን ኔቡላ እንድትጠፋ አያደርጋትም። እናም አሁን ሦስቱ ትልልቅ አቬንጀሮች ከታኖስ ጋር ፊት ለፊት ይገናኛሉ። ታኖስም እሱ አጽናፈ ዓለማትን ቢያድንም እነሱ ግን ምስጋና ቢስ እንደሆኑ ይናገራል። በአሁኑ ጊዜ ግን ድንጋዮቹን ካገኘ በኋላ ዓለማትን በሙሉ አጥፍቶ ሕይወትን ከባዶ እንደሚጀምር በመንገር ያስፈራራቸዋል። ስለዚህ አሁን ጊዜው ሦስቱ አቬንጀሮች ታኖስን የሚፋለሙበት ነው። ታኖስ የኢንፊኒቲ ድንጋዮቹ ባይኖሩትም እጅግ በጣም ጠንካራ ነበር። ከዚያም ቶርን ለመግደል ሲቃረብ መዶሻው ሚዮልኒር ተወርውሮ ታኖስን ይጥለዋል። ሚዮልኒርን ያዘዘው ቶር ሳይሆን መዶሻውን ለማንሳት ብቁ የሆነው ካፕቴን አሜሪካ ነበር። እናም ካፕቴን አሜሪካ ሚዮልኒርን በመጠቀም ከታኖስ ጋር ይፋለማል። ነገር ግን በመብረቃዊ ፓወር ታግዞ እንኳን ታኖስን ሊያሸንፈው አልቻለም። ሁሉም አቬንጀሮች ታኖስን መቋቋም አቅቷቸዋል። ይባስ ብሎም ታኖስ ድፍን ሰራዊት ወደ ቦታው ይመጡለታል። ነገሮች ለአጽናፈ ዓለማቱ የጨለሙ ይመስላሉ። ከዚያም በድንገት ፖርታል ይከፈትና ዶክተር ስትሬንጅ ፖርታሉ ውስጥ ይታያል። አሁን ሁሉም አቬንጀሮች ወደ ሕይወት ተመልሰዋል። ስትሬንጅ በደርዘን የሚቆጠሩ ፖርታሎችን በመክፈት የአቬንጀሮችን ጦር ወደ ቦታው ያመጣቸዋል። በሌሎች ዓለማት የሚኖሩ ሂሮዎችን በማሰባሰብ ሁሉም በጋራ ታኖስን እንዲፋለሙ ያደርጋል። እናም 23 ፊልሞች ላይ የምናውቃቸው ጀግኖቻችን በጋራ ታኖስን ይጋፈጣሉ። በታኖስ ጦር ላይም ብልጫውን መውሰድ ይጀምራሉ።
አንተማን በበኩሉ አንድ ግዙፍ የተፈራሳ ነባሪ በውጥ ይመጥቶ ይጥላል። በመከተል ሰማያዊ አይረን ማን እንመለከታለን። እሷን ፔፐር ፖትስ ስትሆን በአንድ ወቅት ቶኒ የብረት ልብሱን አዘጋጅቶላት ስለነበር ጠላቶቻቸውን በጋራ ይፋለማሉ። በሌላ በኩል ስታር ሎርድ ከድሮ ዓለም የመጣችው ጋሞራን በድጋሚ በማየቱ በጣም ስሜታዊ ሆኗል። በጣም በሚያስቅ ሁኔታ ግን የወደፊት ማንነቷ ለሱ በፍቅር እንደወደቀች የቀድሞዋ ጋሞራ አታስታውስም። በመጨረሻም ታኖስ የኢንፊኒቲ ጓንቱን ይመለከታል። አቬንጀሮቹ ጓንቱን ማራክ ስላለባቸው ታኖስ ሊደርስበት ወደማይችለው ጊዜ ለመውሰድ ወደ አንትማን የጊዜ ማሽን ይወስዱታል። በመቀጠል የስካርሌት ጠንቋይ የሆነችው ዋንዳ የቪዥንን ገዳይ ለመበቀል ትመጣለች። አሁን ላይ ዋንዳ ከአብዛኞቹ አቬንጀሮች የላቀ ፓወር አላት። እናም ታኖስን በአንድ እጇ ታሰቃየዋለች። ከዚያም ታኖስ የአየር ድብደባ በማዘዝ ዋንዳን ያስቆማታል። ይህም የጦር ሜዳውን ትርምስ ውስጥ ይከተዋል። ነገር ግን በድንገት ተኩሱ ይቆምና ወደ ሰማይ መተኮስ ይጀምራሉ። የሚተኩሱትም ወፍ ወይም ፕሌን ላይ ሳይሆን ካፕቴን ማርቭል ላይ ነበር። ከጠፈር የመጣችው ካፕቴን ማርቭል ብቻዋን የታኖስን ጀት አፈንድታ ትጥለዋለች። ማርቭል የኢንፊኒቲ ጓንቱን ትረከብና ከሌሎች ሴት አቬንጀሮች ጋር በመሆን ጓንቱን ወደ ጊዜ ማሽኑ ይወስዱታል። ነገር ግን ማርቭል እዚያ እንደደረሰች ታኖስ የጊዜ ማሽኑን መጥቶ ያፈነደዋል። የኢንፊኒቲ ጓንቱን አርጎ ጣቱን ሊያጋጭ ሲል ግን ካፕቴን ማርቭል መታ ብቻዋን ትፋለመዋለች። በማርቭል እየተሸነፈ መሆኑን የተረዳው ታኖስም የፓወር ስቶኑን ይዞ በቡጢ ይመታታል። በመቀጠል ቶኒ ስታርክ ዶክተር ስትሬንጅን ይመለከተዋል። እሱም ከ14 ሚሊዮን ውጤቶች ውስጥ በአንዱ ብቻ እንደሚያሸንፈው ያስታውሰዋል። ቶኒ ምን ማድረግ እንዳለበት ስለሚያውቅ ታኖስን ይዘውና ለትንሽ ሴኮንዶች ያዘናገዋል። ከዚያም ታኖስ ጣቶቹን ለማጋጨት ይዘጋጃል። አረ ቆይ ቆይ፣ ምንም ነገር አልተፈጠረም። ምክንያቱም ቶኒ ሁሉንም የኢንፊኒቲ ድንጋዮች ከታኖስ እጅ መውሰድ ችሎ ነበር። ቶኒ ስታርክ ጣቶቹን ካጋጨ በኋላ ሁሉንም የታኖስ ሰራዊቶች ወደ አቧራነት ይለውጣቸዋል። በመቀጠል ታኖስ የውድቀቱን መጨረሻ ይመለከትና እሱም ላይመለስ ወደ አቧራነት ይለወጣል። ነገር ግን የድንጋዮቹን ፓወር የሰው አካል ሊቋቋመው ስለማይችል ከፔፐር ጋር ለመጨረሻ ጊዜ ከተሰነባበቱ በኋላ ቶኒ ስታርክ ራሱን መስዋዕት በማድረግ መላውን አጽናፈ ሰማይ ያድናል። በመቀጠል ሁሉም ሱፐር ሂሮዎች የተገኙበት ትልቅ የቀብር ስነ ስርዓት ይፈጸማል። ቶኒም የትንበያኑ ዛዜውን ለሴት ልጁ አስቀምጦላት ነበር። ይህም በማርቨል ፊልሞች ታሪክ በጣም አሳዛኙ ትዕይንት ነበር። በሌላ በኩል ቶር ጓደኛው የሆነችው ቫልከሪን የኒው አስጋርድ መሪ አድርጎ ይሾማታል። በመቀጠል ከጋርዲያንስ ኦፍ ዘ ጋላክሲዎች ጋር በጀታቸው ይጓዛሉ። የኢንፊኒቲ ድንጋዮቹንም ወደ አመጡበት ዓመት ለመመለስ ይዘጋጃሉ። ካፕቴን አሜሪካ ኃላፊነቱን ቢወስድም ወደ 2019 ግን ተመልሶ አልመጣም። በምትኩም ካረጀ በኋላ ወደ እነሱ ይመጣል። ምክንያቱም ከድሮ ፍቅረኛው ጋር ለመሆንና የተረጋጋ ሕይወት ለመኖር ወስኖ ስለነበር ነው። በመቀጠል የካፕቴን አሜሪካን ጋሻ ለፋልከን አሳልፎ ይሰጠዋል። እሱም ክንፉንና ጋሻውን እንዴት አንድ ላይ እንደሚጠቀም ማሰብ ይጀምራል። በመጨረሻም ስቲቭ ሮጀርስ ከፔጊ ካርተር ጋር እየደነሰ ፊልሙ ያልቃል።